የእናቴንም የኔንም ህይወት ለአንዴና ለመጨረሻ ጊዜ መለወጥ ፈልጋለሁ። የገንዘቡ መብዛት እንዳለ ሆኖ እኔም አንድ ቅድመ ሁኔታ እንድትገባልኝ ይፈልጋለሁ። ራስህን ከዚህ ከእጩ ምርጫ ውስጥ እንድታገል ይፈልጋለሁ። በጸጋው ደህና ነው ወይ? እንደምን አለ? ደህና ነው ወይ? ሲበሉ አድርሰኝ። ተጠፋፋን እኮ እንደ ሩቅ ሰው ተረሳሰን። ስሜ በክፉ እንዲነሳ አልፈልግም። በቃ አዎ። እንዴ ያቺ ሊያ የምትባል ልጅ ጥሩ አይምሮ ያላት ልጅ ናት። ተጠቀሙባት። ስልጡን ናት። ደግሞ ፓሪስን ታውቃለች። ለፋሽን ደግሞ አዲስ አትመስለኝም። የማንንም ገረድ እየሰበሰቡ ያንን የሚያክል ፋብሪካ መጫወቻ አታድርጉት። እንደ ሊያ አይነቱ ብሩህ አይምሮ ያለው ልጅ ነው ወደ ፋብሪካው ማምጣት። ድርጅቱንም ትልቅ ታደርገዋለች። ነገሮች በታሰቡበት መልኩ እየሄዱ ነበር። ጫማዬ ልጁን አገኘ፣ ተደሰተ። ግን ደስታ ብዙም አልቆየም። ከየት መጣ የማይባል ተኩስ አደበላለቀ። መንገዱ ክደት ከመግያለሁ ለእኔ ግን ፊት ላይ እንደነበረው እንደ ቢጫው ቀለም ተስፋ ይታየኛል። እግርምሽም ዛሬ ጠዋት ሳስበው ነበር ትዝ ብሎኝ የዛን ቀን ቢጫ ቀለሙ ምናምን ከብሩ ተስፋ ጋር ምናምን እያገናኙት እያሰብኩኝ ነበረ። ገርማ የመጣንበት መንገድ ምንም አባጣ ጎባጣ ምናምን የበዛው ነገር ቢሆን ከብርሃኑ ልክ እንደዚህ ጨለማ የጎላበት ነገር ነው አይደል? ግን ዛሬ ደግሞ እንደዚህ ጎን ለጎን ቁጭ ብለን ስለ ተስፋ ማውራታችን በጣም ደስ የሚል ነገር ነው። ዙሪያችንን የከበበን ጨለማ ነበር። በዛ ውስጥ ስለ ተስፋ ማሰብ አይቻልም። እኛ ግን ዛሬም ተስፋ እናደርጋለን፣ ለዛውም ሳንነጋገር። ግርማ በጣም ዳቡና ጠላም ደግሞ አድረሰው።